ሰላም ጤና ይስጥልኝ ክቡራን የቃሲም ቲዩብ ቤተሰቦች ቃሲም ነኝ። አሁን የማሳያችሁ ቲዩቶሪያል በስልካችን ሴቲንግ ብቻ በቀላሉ ልናስተካክለው የምንችለውና ልናስተካክለው የሚገባ ጠቃሚ ቲዩቶሪያል ነው። ቪዲዮውን የማሳይባችሁ ሞባይል ሳምሰንግ ጋላክሲ A20 ነው። ነገር ግን ይህ ቪዲዮ ወይም ይህ ቲዩቶሪያል ለማንኛውም ሳምሰንግ ስልክ ለሚጠቀም ሰው ሁሉ የሚሆን ወይንም የሚጠቅም ቪዲዮ በመሆኑ ይህንን ቪዲዮ ላይክ በማድረግ ጀምሩ። እንዲሁም ለዚህ አስተማሪ ቻናል አዲስ የሆናችሁም ይህንን ቻናል በቅድሚያ ሰብስክራይብ በማድረግ የቻናላችን ቤተሰብ ሁኑ። በየወቅቱ የምንለቃቸው አስተማሪና ጠቃሚ ቪዲዮዎችም ቶሎ እንዲደርሷችሁ የደውል ምልክቷን አንድ ጊዜ በመንካት ኦል የሚለውን ምረጡ። አሁን ወደ ጉዳያችን እንሄዳለን። መጀመሪያ የስልካችን ሴቲንግ ላይ እንገባለን። ከዚያም ስክሪናችንን ስክሮል አፕ በማድረግ ወደ ላይ በማንሸራተት አክሰሲቢሊቲ የሚል ሴቲንግ ይመጣል። እሱን አክሰሲቢሊቲ የሚለውን ሴቲንግ እንመርጣለን፣ ክሊክ እናደርጋለን በቀላሉ። እሺ ጓደኞቼ እንደምታዩት ስክሪን ሪደር የሚል ይመጣል። እሱንም አሁን ክሊክ እናደርጋለን። እሺ እዚህ ጋር እንደምታዩት ሶስተኛው ላይ ሴቲንግስ የሚል ኦፕሽን ወይም ሴቲንግ ይመጣልናል። እሱን ክሊክ ስናደርገው እንደምታዩት እዚህ ጋር አምስተኛው ላይ ስፒክ ፓስወርድስ ይላል። ከታች ሪድ ኢች ካራክተር አላውድ አስ ዩ ኢንተር ዩር ፓስወርድ ቢፎር ኢንተሪንግ ኤ ፓስወርድ ኮኔክት ሄድፎን ኦር ጎ ቱ ፕራይቬት ሎኬሽን ሶ ዩር ፓስወርድ ወዝንት ቢ ኦቨርሄርድ ይላል። ይህንን ሴቲንግ በቀላሉ ኦን እናደርገዋለን እንደዚህ በማድረግ። ከዚያም ለስልካችን ይህ ኢንስትራክሽን ምንድነው የሚለን ስልካችሁ ላይ ኤርፎን ተጠቅማችሁ ኤርፎን ሰክታችሁ ፓስወርድ ስጡት ለስልካችሁ። ያለዚያም ደግሞ ኤርፎን የማታገኙና ያላችሁበት ቦታ ደግሞ ጫጫታ ምናምን ያለበት ከሆነ ፕራይቬት ሎኬሽን ለግላችሁ ለራሳችሁ የሚሆን ቦታ በመምረጥ ፓስወርድ ስጡት። ለምሳሌ ለስልካችን ፓስወርድ 24 ብንሰጠው 24 ብለን ብንሰጠው ይህንን ሴቲንግ ካበራን በኋላ 24 ብለን ብንሞላለት ስልካችንን እንደ ወትሮ በፓተርን ድሮ በማድረግ ፓተርን እንደዚህ ዚግዛግ በመስራት ወይንም ደግሞ አሻራችን በመስጠት መክፈት አይጠበቅብን ማለት ነው። ወይንም ደግሞ እነሱ ሴቲንጎች ራሱ የማይሰሩ ቢሆን ቢበላሽብን በቀላሉ የሰጠነው የስልካችን ስክሪን የቆለፍንበትን ፓስወርድ ለስልካችን 24 ብለን ስንነግረው የስልካችን ስክሪን ይከፈታል ማለት ነው በቀላሉ። ይህ ሴቲንግ ሰዎች የማይንጫጩበት ወይንም ሰዎች የማይንጫጩበት የግላችሁ የሆነ ቦታ ላይ ሆናችሁ ወይንም ደግሞ ኤርፎን ተጠቅማችሁ ፓስወርድ ስጡኝ የሚለው ስልኩ ለምንድነው መጀመሪያ ፓስወርዳችን ሴቭ ለማድረግ ያክል ነው። ነገር ግን ፓስወርድ ከዚያ በኋላ ግን የትም ቦታ ላይ ሆነን ጫጫታ ያለበትም የሌለበትም ቦታ ላይ ሆነን ለስልካችን ፓስወርዳችንን ቃል በቃል ስንነግረው ይከፈታል ማለት ነው። እሺ ወደ ቀጣዩ ጉዳያችን ስንሄድ አሁንም ወደ ኋላ እንመለስና እዚሁ አክሰሲቢሊቲ የሚለው ሴቲንግ ላይ ተመልሰን እንገባለን። እሺ ጓደኞቼ እንደምታዩት ከታች ሶስተኛው ላይ ማለት ነው አድቫንስድ ሴቲንግስ የሚለው ላይ እሱን ክሊክ እናደርጋለን። እሱን ክሊክ ስናደርገው እዚህ ጋር እንደምታዩት ሶስተኛው ላይ ፍላሽ ኖቲፊኬሽን ይላል። ይህንን ሴቲንግ ኦን እንነካዋለን። አንድ ጊዜ ክሊክ እናደርጋለን። እንደምታዩት እዚህ ጋር ካሜራ ፍላሽ ይላል። ፍላሽ ዘ ካሜራ ላይት ዌን ዩ ሪሲቭ ኖቲፊኬሽንስ ኦር ዌን ዩ አላርም ሳውንድ ይላል። ይህ ሴቲንግ እንደምታዩት ከላይ የሞባይላችንን ፕሪቪው ያሳየናል። ከላይ አይደለ ቦግልም እያለ እንደ አዛርድ ይህንን ካሜራ ፍላሽ ከሚለው ፊት ለፊት ያለውን ሴቲንግ ኦን አድርገን እንደዚህ አክቲቭ ስናደርገው ስልካችን ላይ ኖቲፊኬሽን ሲገባም ይሁን ሜሴጅም ሲገባልን ወይንም ደግሞ ስልካችን ላይ የሞላ ነው የቀጠሮ ሰዓት ሲደርስ ያለው ፍላሻችን እንደዚህ አዛርድ እያበራ ቦግልም እያለ አዛርድ እያሳየ ያሳውቀናል ማለት ነው። ኖቲፊኬሽን መግባቱ ወይንም ሜሴጅ እንደተላከልን ወይንም ደግሞ የቀጠሮ ሰዓታችን መድረሱ እንደዚህ ቦግልም እያለ ያሳየናል ማለት ነው በቀላሉ። ወደ ቀጣዩ ጉዳያችን ስንሄድ እሺ ጓደኞቼ ወደ ቀጣዩ ጉዳያችን ስንሄድ እዚህ ጋር
ታች ላይ አባውት ፎን የሚል አለ። አባውት ፎን የሚል ሴቲንግ አለ። አንዳንድ ሳምሰንግ ጋላክሲ ኤ20ዎች አባውት ዲቫይስ ነው የሚሉት፣ ግን ትርጉም ዞሮ አንድ አይነት ስለሆነ ይህንን አባውት ፎን የሚለውን አንድ ጊዜ ክሊክ እናድርገዋለን። ከዚያም ጓደኞቼ እዚህ ጋር እንደምታዩት ሶፍትዌር ኢንፎርሜሽን ይላል። እሱም በቀላሉ ክሊክ እናደርገዋለን። ከዚያም ቢልድ ነምበር የሚል እንፈልጋለን። እዚህ ጋር ቢልድ ነምበር የሚል እናገኛለን። ይህንን ሴቲንግ እኔ አሁን ብነካው ስልኬን ኖርማሊ በቃ ስላስተካከልኩኝ አይከፍትልኝም። እዩት፣ እንደምታዩት ኖን ዴቨሎፐር ሞድ ሃዝ ኦሬዲ ቢን ኢኔብልድ ነው የሚለው። ስልክህን አሳድገኸዋል፣ ስላሳደግከው ማደግ አይፈልግም ነው የሚለው። እናንተ ግን ይህንን ሴቲንግ ካላስተካከላችሁ ይህንን ቢልድ ነምበር የሚለውን ሴቲንግ በቀላሉ ቶሎ 7 ጊዜ በጣታችሁ ጠቅ ታደርጉታላችሁ። 7 ጊዜ ጠቅ ስታደርጉት ኖቲፊኬሽን ይመጣላችኋል። ከዚያም ትመለሱና ወደ ኋላ እንመለስና መጨረሻው ላይ ዴቨሎፐር ኦፕሽንስ የሚል ሴቲንግ ይመጣል። ዴቨሎፐር ኦፕሽንስ የሚል ሴቲንግ እናያለን። ይህንን ሴቲንግ አንድ ጊዜ ክሊክ እናደርገዋለን። እሺ ጓደኞቼ፣ ከዚያም እንደምታዩት ድሮዊንግ የሚል እንፈልጋለን። ድሮዊንግ ከሚል ኦፕሽን ስር ዊንዶ አኒሜሽን ስኪል የሚል ሴቲንግ እናገኛለን። አሁን እኔ እንደምታዩት ከሱ በታች አኒሜሽን ኦፍ ነው የሚለው አይደለ? የእናንተ ግን ይህን ሴቲንግ ካላስተካከላችሁት እሱን ክሊክ ታደርጉትና እንደምታዩት የእናንተ ባዛ የሚለው ላይ ሆኖ ነው የሚጠብቀን። ይህንን ሴቲንግ ያላስተካከለ ሰውሽን ስኬሉ 1 ሲባዛ ሆኖ ነው የሚጠብቀው ማለት ነው። እዚህ ላይ እኔ እዩት ላይ እንደምታዩት አኒሜሽን ኦፍ ነው ያደረኩት። እናንተም እንደዚህ ኦፍ ታደርጉታላችሁ ማለት ነው። ከዚያም እንመለስና ከሱ በታች ትራንዚሽን አኒሜሽን ስኪል የሚል እናገኛለን። ይህንንም አንድ ጊዜ ክሊክ ስናደርገው እናንተ አኒሜሽን ስኪል 1 ሲባዛ ብሎ ነው የሚጠብቃችሁ። እንደዚህ እንደኔ አኒሜሽን ኦፍ የሚለውን ትመርጣላችሁ። ሶስተኛው ላይ ደግሞ ስንሄድ አኒሜተር ዱሬሽን ስኪል የሚል እናገኛለን። እሱም አኒሜሽን ኦፍ አድርጌዋለሁ እኔ። ክሊክ እናድርገውና እናንተ አኒሜሽን ስኬል 1 ታይምስ ወይም አንድ ሲባዛ ሆኖ ነው የሚጠብቃችሁ። እናንተ ልክ እንደኔ እንደዚህ አኒሜሽን ኦፍ የሚለውን ትመርጣላችሁ ማለት ነው። ይህ ጥቅሙ ምንድነው? አብዛኞቻችን ስልካችን ደነዘዘ፣ ስልካችን ዘገየብን፣ ሲስተሙ ዘገየ፣ ስክሪናችን ደረቀ ምናምን እንላለን አይደለ? እናም በዚህ መልኩ ስልካችን ፈጣን ማድረግ እንችላለን ማለት ነው። ወደ ቀጣዩ ሴቲንግ ስወስዳችሁ እሺ ጓደኞቼ፣ እዚህ ጋር አድቫንስድ ፊቸርስ የሚል እናገኛለን። እሱን ክሊክ እናደርገዋለን። እሺ እሱን ክሊክ እንዳደረግነው እሺ ጓደኞቼ፣ እዚህ ጋር እንደምታዩት ስክሪንሾት የሚል ሴቲንግ ይመጣል። ሁለተኛው ላይ እናገኛለን። እሱን ክሊክ እናደርገውና ሁለተኛው ላይ እዚህ ጋርም ዲሊት ሼርድ ስክሪንሾት የሚለው እናንተ ኦፍ ሆኖ ነው የሚጠብቃችሁ። እንደዚህ ኦን ታደርጉታላችሁ። ኦን ካደረጋችሁት ለምሳሌ አንዳንድ ስክሪንሾቶችን ለሰዎች በየትኛውም አፕሊኬሽን በኢሞም ሊሆን ይችላል፣ በዋትስአፕ፣ በቴሌግራም ዋትኤቨር በማንኛውም አፕሊኬሽን ለሰዎች ስክሪንሾት ፒክቸሮችን መላክ ከፈለጋችሁ ስክሪንሾት የሆነ ፒክቸር ስክሪንሾት አንስታችሁ ወደ ደንበኛችሁ ከላካችሁ በኋላ ዲሌት ማድረግ ብትፈልጉ እንኳን ዲሌት ማድረግ አይጠበቅባችሁም። አውቶማቲካሊ ራሱ ዲሌት ያደርገዋል ማለት ነው። ይህንን ሴቲንግ አክቲቭ ካደረጋችሁት ማለት ነው። እሺ እንመለስና አሁንም እዚሁ አድቫንስድ ፊቸርስ የሚለው ሴቲንግ ላይ እንገባለን። እሱን ክሊክ እናደርግና እንዳሁኑ ከታች እንደምታዩት ጓደኞቼ ሞሽን ኤንድ ጋስቸርስ ይላል። እናደርገዋለን። እሺ እንደምታዩት ሶስተኛው ላይ ፊንገር ሴንሰር ጋስቸርስ የሚለው ኦፍ ሆኖ ነው እናንተ የሚጠብቃችሁ። ይህንን ሴቲንግ ኦን ታደርጉታላችሁ። ይህንን ኦን ስታደርጉት ስልካችሁ እንደምታዩት ከስልካችሁ ካሜራ የስልካችሁ የጀርባ ካሜራ ስር ወይንም ከፍላሻችሁ አጠገብ ፊንገር ፕሪንት ማድረጊያ አለ አይደል? ወይንም የጣታችን ማስቀመጫ አሻራ መስጫ አለን አይደል? የስልካችን ጀርባ ላይ እሱ ላይ ጣታችን እሱ ጋር አድርገን እንደዚህ ስናደርገው እንደምታዩት ጓደኞቼ የስልካችንን ስክሪን በአሻራችን ማዘዝ እንችላለን ማለት ነው። ማለት ስክሪኑን ቀጥታ ከላይ መንካት መጫር አይጠበቅብንም። ወይንም ኢንተርኔት ላይ ብንሆን ወይም የሆነ ኦንላይን ላይ ብንሆን እናም ከላይ ኖቲፊኬሽን የሆነ ኖቲፊኬሽን ቢገባልን ያንን ኖቲፊኬሽን ማየት ብንፈልግ
ስክሪኑን ወደ ታች መጫር አይጠበቅብን ማለት ነው። ከካሜራችን ስር ያለው የጣታችን አሻራ ማስቀመጫ እሱም በመጠቀም ወደ ላይ ወደ ታች በማድረግ እንደዚህ ስክሪናችንን በቀላሉ መመልከት ወይም ማዘዝ እንችላለን ማለት ነው። እናም እሺ አሁንም እንመለስና ለሶስተኛ ጊዜ እዚሁ አድቫንስድ ፊቸርስ የሚለው ሴቲንግ ላይ እንገባለን። አሁን እሱን ክሊክ እናደርግና በቀላሉ እዚህ ጋር እንደምታዩት ከታች ሶስተኛው ላይ 100 ሞድ ይላል። ይህንን 100 ሞድ የሚለውን ክሊክ እናደርግና እኔ አክቲቭ አድርጌዋለሁ። እንደምታዩት ዩዝ 100 ሞድ የሚለውን ይህንን ሴቲንግ አክቲቭ አድርጌዋለሁ፣ ከፍቼዋለሁ። እናንተ ኦፍ ሆኖ ነው የሚጠብቃችሁ፣ እንደዚህ ሆኖ ነው የሚጠብቃችሁ። ኦፍ ሆኖ በቀላሉ ኦን ታደርጉታላችሁ ማለት ነው እንደዚህ። ከዚያም ከላይ እንደምታዩት የስልካችን ስክሪን እንደዚህ ይሆናል ማለት ነው። እና ታች ላይ እንደምታዩት በተን የሚለውን ነው የምንመርጠው። ይህንን ኦን እናደርጋለን ማለት ነው። ከዚያም ስልካችንን በሁለት እጃችን መያዝ አይጠበቅብንም ማለት ነው። የትኛውንም ስራ ለመስራት በአንድ እጃችን ብቻ መያዝ በቂ ነው ማለት ነው። ይህንን ሴቲንግ እኔ አሁን ኦን አድርጌዋለሁ፣ እናንተም ኦን ታደርጉታላችሁ። እናም እኔ ላሳያችሁ አሁን። እሺ ጓደኞቼ አሁን ስልኬን እንዲህ ከፈትኩት እንደዚህ። ከዚያም እንደምታዩት ታች ላይ ያለችውን መካከለኛዋን በተን ዳብል ክሊክ እናደርጋታለን። ሁለት ጊዜ በተከታታይ በጣታችን ጠቅ እናደርጋታለን። ዋው እንደምታዩት አሁን ስልካችን ስክሪኑ እንደዚህ ሆኖልናል ማለት ነው። እንደምታዩት አሁን የፈለኩትን ነገር ዩዝ ማድረግ እችላለሁ። በአንድ እጄ ብቻ ይዤ መጠቀም እችላለሁ ማለት ነው። እንደዚህ ስልካችንን በሁለት እጃችን መሸከም አይጠበቅብንም ማለት ነው። ያችሁትን ነገር እንደዚህ በአንድ እጃችሁ ብቻ መጠቀም ትችላላችሁ ማለት ነው። ይህንን ሴቲንግ ማጥፋት ከፈለጋችሁ ከጎኑ በኩል ራሱ ሴቲንግ አለልን። እሱን ክሊክ አድርገን ከዚሁ ጎን በኩል ማለት ነው እንደምታዩት ይህን ዩዝ 100 ሞድ በአንድ እጃችን ብቻ እንድንጠቀም የሚጠቅመንን ይህንን ሞድ እንደምታዩት አክቲቭ አድርገናል። አሁን በቀላሉ ይህንን ስናጠፋው እንዲህ ስናጠፋው መልሶ ይጠፋልናል ማለት ነው። ይህንን ቪዲዮ ከወደዳችሁት ላይክ ማድረግ አትርሱ። ለቻናላችን አዲስ የሆናችሁም ቻናላችን ሰብስክራይብ በማድረግ ቤተሰብ ሆኑ። ፒስ